ሰላም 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 በጌታችንና በመድኃኒታችን በኢየሱስ ክርስቶስም በተለያየ ዓለም ክፍል የምትገኙ ቅዱሳን ወገኖቼ እንደምን አላችሁ ናችሁ እግዚአብሔር ስሙ የተባረከ ይሁን በጣም ደናኔ እናንተም ደና እንደሆናችሁ በያላችሁበት ሰላምበዛላችሁ በሰላም እንደምትወጡ እንደምትገቡ እምነቴ ነው ክብር ለእግዚአብሔር ለአምላካችን ይሁን ብትናንትና ሁለት ጥያቄ አቅርብ የላችሁ ነበር ያም ጥያቄ በምንን የተመለከተ ነው በዛ ጥያቄም ጥምቀትን አስመልክቶ የተለያዩ እንትኖች የሰጡትን ስለ ሙታን መጠመቅ የሚለውን በዛ ዙሪያ ላይ የሙታን መጠመቅ ምንድን ነው ሙታን ስለ ሙታን መጠመቅ የሚሉት የስነ መለኮታ አስተማሪዎች የሰጡትንና የሰጡትና አስተማ መጽሐፍ ቅዱስ አስተማሪዎች የተናገሩትን ያንንን በማምጣት ለራሴም ግራ የሚያጋባኝ ሁኖ አግኝቸው ስለነበር ጥናት አድርጌበት ይሄ ስለ ትንሣኤ ሙታን መጠመቅ ጥያቄ እስካሁን ድረስ 185 ሰዎች አይታችሁታል ከ ሰማንያ ምስቱም አንድም አስተያየትም የሰጠ የለም አንድም ይሄ ነው ያን ነው የሚል ነገር የለም ስለዚህ ወደ መልሶ አልሄድም አሁን ማለት ነው ወደ መልሶ አልሄድም ወደ መልሶ አልሄድም እንግዲህ ሌላው አንድ ማሳስባቸው ነገር ነገር ምንድን ነው እዚህ አንዳንድ ከዚህ ለምሳሌ የጀሆባ ዊትነስ ከህንድ ከህንድ የመጡ ጥያቄዎች አሉ በብዛት አሁን ወደፊት መመልሳቸው ክርስትና እስላምና የይሁዲ ሃይማኖት የአብርሃም ሃይማኖት ነው የሚል እንደዛ በህንድ ጽፋ አንዲት ህንዳዊ ትህት የጠየቀችው ጥያቄ አለ ለሱም መልስ እሰጣለሁ በእንግሊዘኛ ነው ምሰጠው ስሰጥም እናንተ ከዚህ ለምንድን ነው እዚህ ያረኩት አማረኛው ለምንድን ነው አንደኛ በአማረኛው ውስጥ ያላችሁ በአረብ ሀገር የምትኖሩ በተለያየ ቦታ የምትኖሩ እዚሁ በቀላሉ ለነዛ ሰዎች ለህንዶች ለሌሎችም ስለምሰጧቸው እነሱ ወደ እግዚአብሔር ቃል መምጣትና እውነተኛውን የክርስቶስ እምነት እንዲያውቁ ይረዳል በሚል እንጂ እናንተን እዚህ ያለውን የአማረኛውን ግራ ለማጋባት አይደለም ምክንያቱም አንዳንዴ ደስ እንደማይላችሁ አውቃለሁ አረበኛ ምን አማረኛ ፕሮግራም ነው ለምንድን ነው አረበኛ እንትን ያረገው የህንድ ለምንድን ነው እዚህ አፕሎድ ያደረገው ለምን ምና ምትሉ አንዳንድ ትኖራላችሁ እኔ ግን ለምንድን ነው በዚህ ለእህቶች ፈልገው ማግኘት ለማይችሉ እህቶችና ወንድሞች በሳውዲ በባህሬን በኩዌት በሊብናን በተለያየ ዓለም ያሉ እዚሁ እንትን አድርገው እዛው ያሳዩቸዋል ለህንዶች ወይም ለአረቦች ወይም ለሌሎቹ ያሳዩቸዋል የሚል እምነት ስላለኝ እንጂ እናንተን እህቶችን ወንድሞችና አባቶችን ለማስቀይም ወይም ደግሞ ለማስከፋት ብዬ አይደለም ያን ከኔ እግዚአብሔር ያርቀው ጌታ እግዚአብሔር ስሙ የተባረከ ይሁን አሁን የእግዚአብሔር ቃል ያድግ ነበር የእግዚአብሔር ቃል ያድግ ነበር ምንድን ነው ምን ማለት ነው ወገኖች ይህንን ጥያቄ ዛሬ ወደ እናንተ ያመጣሁት ይህንን ሐሳብ ላካፍላችሁ የመጣሁት ቤተ ክርስቲያን ወይም አብያተ ክርስቲያናትና በዓለም ላይ ያሉ አብያተ ክርስቲያኖች ግራ የተጋቡበት ሁኔታ ስላለ ነው በአጠቃላይ የክርስትና እምነት የክርስትና እምነት መሰረታዊ ችግር ላይ ያለበት ነው በተለያየ ቦታ ስንመለከተው ዛሬ እየተካሄደ ያለው እግዚአብሔርን ደስ የሚያሰኝ ሳይሆን በትልቅ ችግር ውስጥ ቤተ ክርስቲያናትን የሚጥል አብያተ ክርስቲያናትን የሚጥል ወገኖችን የሚያዳክም ብዙ መጽሐፍ ቅዱሳዊ ያልሆኑ ፕራክቲሶች ወይም ደግሞ ተግባሮች እየተከናወኑ እናያለን ስለዚህ ይህንንን መርምሮ ማወቅ የእግዚአብሔርን ቃል መርምሮ መረዳት ተገቢ ነው ብዬ ስላመንኩበት ዛሬ ይህንን ላካፍላችሁ ወደ እናንተ መጥቻ ምክንያቱም የእግዚአብሔር ቃል እሳት ነው እንደ እሳት ነው እሳት ወይም ደግሞ የእግዚአብሔር ቃል የጦር መሳሪያችን ነው የጦር መሳሪያችን ነው አንድም ሰው አንድ ወታደር የሚይዘውን የጦር መሳሪያ በትክክል ማጠቃቅም መጠቀም ካልቻለ ያን መሳሪያ በትክክል ማወቅ ካልቻለ ያን መሳራ በትክክል አበጥሮ ከሃ እስከ ውስጥ ያለውን ነገር ካላወቀ በራሱ ላይ ችግር ሊያስከትል እንደሚችል እናውቃለን ለምሳሌ እሳትን እንጠቀማለን እሳትን በትክክል ካልተጠቀምንበት ምግብን አብስሎ ውሃን አሙቆ ሻይን አፍልቶ ቡናን አፉልቶ የሚያስደስተን እሳት ቤትን ሊያቃጥል ይችላል በትክክል ካልጠቀምንበት ቤታችንም ሊያቃጥል ንብረታችንም ከንቱ ሊያደርግ ይችላል በዛ መልኩ የእግዚአብሔርን ቃል ማወቁ ማሰቡ ደግሞ ተገቢ ነው የእግዚአብሔር ቃል መሳሪያችን ነው የጦር መሳሪያችን ነው እግዚአብሔር የሰጠን የምንመራበት በመንገድ ላይ ሁሉ በምድር ላይ በምንኖርበት ዘመን ሁሉ እግዚአብሔርን መስለን እንድንኖር የእግዚአብሔርን የልብ ሀሳብ አውቀን ተረድተን የክርስቶስን ማንነት የመንፈስ ቅዱስን አሰራር ተገንዝበን የምንወጣበት የምንወርድበት በሕይወታችን የምንኖርበት የሕይወት ቃላችን የእግዚአብሔር ቃል ነው ስለዚህ የእግዚአብሔርን ቃል በሚገባ ማወቅና መረዳት የአሰራሩን ሁኔታ ሥርዓተ ህጉን በሚገባ አለመረዳትና አለመገንዘብ ችግር ያመጣል የሚል ሐሳብ ስላለኝ ነው ስለዚህ እሲን መጽሐፍ ቅዱስን እንመልከት ከመጽሐፍ ቅዱስ እግዚአብሔር አምላካችን የሚለውን ከመጽሐፍ ቅዱስ ወስደን እንመልከትና በዛ ዙሪያ እዚህ ላይ ያልኩትን ልበል የእግዚአብሔር ቃል ያድግና ይጨምር ነበር ሲል ምን ማለቱ ነው እስከ መቼ ድረስ ነው ያደገው እነዚህ መሠረታዊ ጥያቄዎች ነው ያድግና ይጨምር ነበር ሲል ምን ማለቱ ነው ይህስ የእግዚአብሔርስ ቃል ያደገው የተመነደገው እስከ መቼ ድረስ ነው ሙላት ሙላቱን ያገኘው ሙሉ የሆነበት ፍጹም ሙሉ የሆነበት መቸ ነው የሚሉትን ይህንን ፎን አይ ቲንክ ተርኖፍ ላርገው ሰው ደውሎ ደግሞ እናንተን ግራ እንዳያጋባኔንም እንዳያስደነግጠኝ ስለዚህ መጠየቅ ያለብን በምን አይነት ሁኔታ ነው ያደገው እስከ መቸ ነው ያደገው ለምንስ ነው ያደገው የሚሉትን መሰረታዊ ጥያቄዎች መጠየቅ የክርስቲያናዊ ጥያቄ ተገቢ ጥያቄ ነው አንድ ክርስቲያን እነዚህንን አበቅሮ ጠይቆ መማርና መመራመር ራሱን መለወጥ ወደ ክርስቱ የእግዚአብሔርን ሀሳብ ወደ መረዳት ሙላት መድረስ የአንዲት ክርስቲያን ወይም የአንድ ክርስቲያን ተቀዳሚ ተግባሩ ነው ብዬ አምናለሁ ስለዚህ እነዚህን ጥያቄዎች እናያለን የሐዋርያት ስራ ምዕራፍ 12 ቁጥር 24 እንዲህ ይላል የጌታ ቃል በኃይል ያድግና ያሸንፍ ነበር የጌታ ቃል የጌታም ቃል ምን ያደርግ ነበር በሀይል ያድግና ያሸንፍ ነበር ያድጋል ያሸንፋል ሲያድግ ማለት ሲጨምር ማለት ነው እየጨመረ ነው እንግዲህ እንደምናውቀው መጽሐፍ ቅዱስን በአጠቃላይ ይዘቱን ስናየው መጽሐፍ ቅዱስን በአጠቃላይ ይዘቱን ስናየው ወይንም ስንረዳው ወይንም ስንገነዘበው እግዚአብሔር አምላካችን የሰራዊት ጌታ እግዚአብሔር አምላክ እግዚአብሔር ጌታችን አምላካችን እዚህ ላይ ጀመረ እዚህ ላይ ጀመረ በፍጥረት አንዳንድ ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል በዚህ ነው የጀመረው የመጀመሪያው ጥቅስ ይሄ ነው መጀመሪያ ገና የጀመረበት የእግዚአብሔር ምንነት የእግዚአብሔር እንትን መገለጥ ሀ ሀ ማለት ነው አማረኛ የምትማሩ ልከ ሀ ስንጀምር ሀ ያለበት እዚህ ላይ ነው ሀ ያለበት እዚህ ላይ ነው ሀ ብሎ የጀመረበት እዚ ላይ ነው እዚ ላይ ነው የጀመረው እዚህ ላይ ነው የጀመረው ሀ ብሎ የእግዚአብሔር ቃል የእግዚአብሔር ጥበብ የእግዚአብሔር ማዳን የእግዚአብሔር ስጦታ የእግዚአብሔር መልካምነት የእግዚአብሔር ፈጣሪነት የእግዚአብሔር ሁልንተናነት የጀመረበት ሀ ብሎ እዚህ ነው በረሺት ባራ ኤሎሂም ኤታ ሰማይን ብኤት አሬት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠር ይህ የመጀመሪያው ነው ከዚህ ማደግ አለበት ከዚህ ምን ጨመረ ምድርም ባዶ ነበረች አንዳችም አልነበረባትም ጨለማን በጥልቁ ላይ ነበረ አሁን ደግሞ እሂ ተጨመረ እዛ ተጨመረ እዛ ተጨመረ እዛ ተጨመረ ሳ ምራፍ ሁለት ተጨመረ ምራፍ ሁለት ተጨመረ ምራፍ ሁለት ተገለጠልን ምራፍ ሁለት እነዚህን ባህርያት ይዞ መጣ ምራፍ ሶስት መጣ ምዕራፍ በቃ እዛ ዘፍጥረት አምሳ ሞላ እዚህ ላይ ደረሰ መጽሐፈ ዘፍጥረት ወይም ደግሞ የመጀመሪያው የእግዚአብሔር ቃል በምዕራፍ አምሳ ላይ ተደመደመ ይህ ማለት ተጨረሰ ማለት ነው ነው አልተጨረሰም እያደገ ነው እያደገ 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 እየበዛ ነው እያደገ ነው ያለው ከዛ ዘፃአት ሄደ ከዛ ዘለዋውያን ሄደ ከዛ ዘሁልቁ ሄደ ተጨመረ ከዛ እያሱ ተጨመረ ከዛ እየተጨመረ እየተጨመረ እዛ የመጨረሻው የነቢያት የምልኪያስ መደምደሚያ እዚ የምልክያስ መጽሐፍ ምልክያስ ምዕራፍ አራት አራት የመጨረሻው ጠቅስ እዚህ ላይ በእኛ አሁን ባለው በዚህ እንግዲህ በመጽሐፍ ቅዱስ አቀማመጥ ይሄ ወደ ከዚህም ቀደም ያለ እንትን ያለ መጽሐፍ ቅዱስ ውስጥ አቀማመጡን ትልል ይችላል ግን እዚህ ላይ ደመደመ መጥቸ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል የሚል እዚህ ላይ ጨረሰ እግዚአብሔር ተስፋ ሰጥቶ እመጣለሁ ኢየሱስ እመጣለሁ ትናንትና ለእንትኖች ለህንዶች የመለስኩላቸው እዚ ሶስት ሶስት ነው ጌታ ኢየሱስ ጀሆቫ ሚለው ጀሆቫ ይኛ ንምበሩዋን ሃይማኖት ነው ምናምን ብለው የሚቀባጥሩት የየሆባ ዊትነስ ወይም ደግሞ የህዋ ምስክሮች ተብሎ የሚጠሩ እና እዚህ ላይ ነው እዚህ ሶስት ሶስት ነው እነሆ መልእክተኛዬን እልካለሁ መንገዴንም በፊት ያስተካክላል ብሎ የሆባ ተናገረ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል የምትወዱት የቃል ኪዳኑ መልእክተኛ እንሆ ይመጣል ይላል የሰራዊት ጌታ ራሱ ይመጣል እያለ እግዚአብሔር የሆባ ራሱ ተናገረን እዚህ ላይ አራት ላይ የብሉይ ኪዳንን እግዚአብሔር አምላካችን እዚህ ላይ ደመደመ ከዚህ ወዲህ የሚጨመር የብሉይ ኪዳን መጽሐፍ የለም ከዚህ አልፎ በርግማን እንዳልመታ የታ የቃል ኪዳኑ መድኒት መጥቶ እናንተን ለውጥ የሚያደረገው ያነ ነው ብሎ እግዚአብሔር የተናገረው እስከዚህ ድረስ ከዚህ ወዲህ የሚጨምሩ ልቦች ናቸው ለምሳሌ በኦርቶዶክስና በካቶሊክ የአስራ አምስቱ የነዚህ መጽሐፍ የነዛ የመቃብንያ የመጽሐፍ ዝራ ምናምን ብለው ያስቀመጡታለ ዝራ የል ያ ዝም ብሎ ነው የውሸት ነው የውሸት ነው ይህ ነው እግዚአብሔር የዘጋበት እዚህ ላይ ነው አዘጋጉን ተመልከቱት እንዴት ነው የዘጋ ዘፍጥረት መጀመሪያ ላይ የጀመረውን በብሉይ ኪዳን ሲዘጋ መጥቼ አድናችኋለሁ ጠብቁ መጥቼ አድናችኋለሁ ምድርን በርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ተብሎ አስቀድሞ በፊቱ የሚመጣው ስለ መጥምቆ ዮሐንስ ነው ይሄ የተናገረው ግን መጥቼ የሚለው ማን ነው ጌታ ኢየሱስ ነው መጥቼ ይህን እስከምል ድሮ የተናገረው ከዚህ የብሉ ኪዳንን ሞላ ጨረሰ ግን ቃል የእግዚአብሔር ቃል ተፈጸመ ገና ነው ይህ የቃል ኪዳኑ ነው የተገለጠበት ነው የብሉ ኪዳን እግዚአብሔር እንደሚመጣ ኢየሱስ እንደሚመጣ እንደሚያድነን እንደሚታደገን እንደሚፈውሰን እንደሚጠግነን ከሞት ወደ ሕይወት እንደሚያሻግረን የተስፋ ቃል ሲሰጥ የነበረው እዚህ ላይ ዘጋ አሁን እግዚአብሔር ደግሞ አዲስ ኪዳንን በምን ጀመረው በማቴዎስ አንድ ጀመረው አሁን ቃሉ እያደገ ነው እያደገም እያደገም እያሸነፈ ነው እስከዚህ መጣ ከዛ ከዛ ምን አረገ ከዛ ምን አረገ እስከ ረአይ እስከዚህ መጣ እስከ ራይ 22 እስከዚህ ድረስ መጣ ይህን አበጥሮ ማወቅ ይሄ ነው አንድ አሜን የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን ይመጣል ይመጣል እሱ ሊመጣ ነው ያለፈው ይህንን ምስክር አሁን ይህ ስለ ኢየሱስ ይመጣል አሜን ኢየሱስ ጌታ ኢየሱስ ወይ ና ና ና ና ና ና ጌታ ኢየሱስ ወይ ና አሜን በዚህ ያበቃል ከዚህ ውጭ የሚጨምር ሁሉ ለእግዚአብሔር አደገ እዚህ ላይ ተፈጸመ እስከዚህ ድረስ ግን የእግዚአብሔር ቃል ሲያድግ ነበር የእግዚአብሔር ቃል ሲያድግ ነበር ትንቢትን አስቀድማችሁ ከሁሉ በላይ ፈልጉ ፈልጉ የትንቢትን ስጦታ ፈልጉ ሰይጣን ደግሞ ምን ይሏል አሮ ትንቢት እያሉ ዝም ብሎ ማይረቡ እያለ ይንቁ ነበር በሐዋርያ ጳውሎስ በነበረው ሐረ ጳውሎስ እዚህ ላ የለም ሄዷል ሙቷል። ይህ ሲጻፍ የሐረ ጳውሎስ አልነበር አልነበርም ስለዚህ በእነሱ ሲገለጥ የነበረውን ሰይጣን እያንቋሸሸ በነቢያት በተለያየ ሁኔታ በሴቶች በወንዶች በተለያየ ሁኔታ አጋበስ በአጋበስ ተብሎ በሚጠራው በነቢይ በተለያየ ሁኔታ እግዚአብሔር ብዙ መልኩ መጽሐፍ ቅዱስን ቃሉን ሲገልጥልን ሲገልጥልን መጽሐፉ ሲጨምር ሲያድግና ሲያሸንፍ ሲያድግና ሲያሸንፍ ሲያድግና ሲያሸንፍ ሲያድግና ሲያሸንፍ እስከዚህ ድረስ መጣ እዚህ ሲደርስ ግን እግዚአብሔር ሰጥቻችኋለሁ ሁሉ ነገር እዚህ አለ ይለናል ሁሉን ነገር ሰጥቻችኋለሁ ከዚህ ዘጋ ከዚህ ውጭ ሌላ ለእኛ መድኒት የሆነ የነብይ መገለጥ የህልም መገለጥ የመላእክት መገለጥ የለም የለም ከእንግዲህ በኋላ ይህ የተሰጠን እንትናችን ነው ይህ የመጨረሻው በአማረኛ ፊደል ስታዩት ይህ ፐ ነው አማረኛ ፐ ነው ፐ መሰረ የመጨረሻው ፊደል ነው ፐ ነው ከዚህ የሚጨምር አማረኛ ለኢትዮጵያውያን አዲስ ፊደ ወስዶ ጨምር ያለሁ ሌላ ብሎ ቢሰጣቸው ይስቁበታል እኛም ክርስቲያኖች እንደዛ ነው መሆን የሚገባል እግዚአብሔር አምላካችን በመለኮታዊ ያሰራሩ የሰጠን የህይወት ቃል ይህ ነው ይህ ነው ስለዚህ እስከዚህ ድረስ የእግዚአብሔር ቃል ያድግ ነበር እስከዚህ ድረስ ያሸንፍ ነበር አሁንም ያሸንፋል ግን የሚጨመርበት ነገር የለም አደገ ፍጹም ሆነ ሙሉ ሆነ የእግዚአብሔር ቃል ሙሉ ነው አስቀድማ አሁን ምንድን ነው አንድ ወንድም ጋር ስንነጋገር በዚህ ነው ሀሳቡ የመጣውና ምንድን ነው የሚለው እንዴ ታዲያ ስለ ኢትዮጵያ ጦርነት ስለምትን ማሸነፍ ስለ ምናምን ስለ ምንድን እንዴት እናውቃለን አሁን ስለሚሆነው በፖለቲካ በማህበራዊ በተለያየ ሁኔታ ለግለሰቡም ለህባማ ማህበረሰቡም ስለሚሆነው ነገር እንዴት እናውቃለን ንቢያቶች ካልገለጡልን እንዴት እናውቀዋለን ነው ተመልከቱ እግዚአብሔር አምላካችን ያለምን ፖለቲካ ሊቀይር አልመጣም ወገኖች የእኛን ፖለቲካ ሊልቀይር የእኛን እንትል እግዚአብሔር አምላካችን መጽሐፍ ቅዱስን የሰጠን ለዛ አይደለም ያ የእግዚአብሔር የዓለምን የሚያስተዳድርበትና ክርስቲያንን እኛን የሚገዛበት የተለያየ እንትን አለው እግዚአብሔር ራሱ እግዚአብሔር በዛ ነው አለም አመፀኞችንም ይሱማል ምንንም ያረጋል የፈለገውን ያረጋል እግዚአብሔር ያ እንትኑ ነው እኛ ግን የህይወት መመሪያ የሆነ መጽሐፍን ሰጠን ስለዚህ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ አስቀድማችሁ እግዚአብሔርን መንግስት ማዳኑን ፈልጉ ሌላው ሁሉ ይጨመርላችኋል ብሎ በማቴዎስ ላይ በማቴዎስ ስድስት ሰላሳ ላይ ነው የተናገሩ ጌታችን ኢየሱስ ክርስቶስ ሁሉ በፊት ምንፈልገው መንፈሳዊ ነገር ነው መጽሐፍ ቅዱስ የመንፈሳዊ መለወጥ የመንፈሳዊ ማደግ የመንፈሳዊ መበልጸግ በመንፈስ ከእምነት ወደ እምነት የምናድግበት የመጽሐፍ የህይወት መጽሐፍ ነው ይህንንን ነው ው ራይ ሌላ ከዛው ተጨማሪ የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል 1920 ላይ ምንድን የሐዋርያ ሥራ 19 ስለዚህ የሐዋርያ ሥራ 12 24ና 1920 ላይ ያለውን በደንብ አርጋችሁ ይድ እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ስለዚህ በዛን ወቅት ብዙ መገለጥ እየመጣ ነው ጳውሎስ ቤተ ክርስቲያንን ሲያገለግል ብዙ መገለጥ እየመጣ ነው ትንቢት ተናገሩ አንዱ ይተርጉም ትንቢት ትንቢት እንትን ይበል የትንቢት አትከልክሉ ትንቢትን ብሎ የተናገረው ያኒ ቃሉ እየተገለጠ ነው አልተፈጸመም አላለቀም አልተደመደመም ገና ነው ሰይጣን ያንንን ያጣጠል ነበር በዛን ጊዜ አውራት ጨምሮ ይላል ይሄ ምንድን ትንቢት ይላሉ እን እነዚህ ሞኞች ናቸው እያለ ሰይጣን ያጣጥላቸው ነበር ለዛ ነው ጳውሎስ ያንን የጻፈው አሁን ደግሞ እግዚአብሔር ከዘጋውና ካተመበት በኋላ ምን አለ ኖኖ ኖ እኔ ልጨምርላችሁ ስለዚህ ነቢያት የሚለውን ነገር ከልባችሁ አውጥታችሁ የእግዚአብሔርን ቃል በውስጣችሁ የተጻፈ እንዲሆን የእግዚአብሔርን ጥበብ የእግዚአብሔርን ማዳን ተረርታችሁ እንድትኖሩ አደራ በሰማይ እላችኋል እንግዲህ ድንቅና ታምራት በመጨረሻው ዘመን የጥፋት ምሳሌ ነው ድንቅና ታምራት ምንድን ነው የጥፋት መገለጫ ነው በቤተ ክርስቲያንም ይሁን በማንኛውም ቦታ ላይ ይሁን የድንቅና የታምራት መታየት በመጨረሻው ዘመን መጽሐፈ የሚያስተምረው ድንቅና ታምራት የጥፋት መሳሪያ መሆኑን ነው። ድንቅና ታምራት አይቶ የሚያምን ሰው የመጨረሻ አደገኛ ላይ ያለ ክርስቲያን ለምንድን ነው ለምሳሌ ጳውሎስ ለተሰሎንቄ ሰዎች ሲያስተምር ለተሰሎንቄ ሰዎች ሲነግራቸው ምንድን ያላቸው የሰይጣን መምጣት በእናንተ በቤተ ክርስቲያን ያኔ አስቀድማችሁ አንደኛ ተሶል ሁለተኛ ተሶል ስለ ኢየሱስ መምጣት ላይ ሆን ብሎ በዛ ዙሪያ ላይ አተንትኖ እንትን የሚል ነው የሚያብራራልን መጽሐፍ ነው ስለዚህ አንደኛ ነውና ሁለተኛ ተሶሎንቄን በድንብ አድርጋችሁ እንድታነቡት እየጸለያችሁ የእግዚአብሔርን ሐሳብ ለመረዳት ትግል ጦርነት እንድታረጉ ደም መፋሰስ ድረስ እንድደርሱ አደራ እላቸዋለሁ ስለምሳሌ ሁለተኛ ተሶሎንቄ ልሁድ ሁለተኛ ተሶሎንቄ ምራፍ ሁለት ላይ እንዲህ ይላል አስቀድሞ ስለ መምጣቱ ነው ስለ ሰይጣን መምጣት አሰራር መገለጥ ነው ዘጠኝ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በምን በታምራት ሁሉና በምልክቶች በሐሰተኛ ድንቆች ኦ ድንቆች ግን ምን አይነት ሐሰተኞች ናቸው ሰውን አያድኑትም ያጠፉታል እንጂ አያድኑትም ያን ድንቅ አይቶ የሚሄድ ያን ታምራት አይቶ የሚሄድ እሱ የጥፋት ልጅ ነው የኢየሱስ ልጅ አይደለም በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ስለዚህ ይመጣል በምን በእግዚአብሔር ቤት ነው የት ነው ይሄ የሚገለጠው በሜዳ ነው ይህ የሚታየዋለ ሐዋርያ ጳውሎስ በሜዳ ነው አይደለም በእግዚአብሔር ቤት በእግዚአብሔር ቤት በእግዚአብሔር ቤት አዋጅ እየነገረ በእግዚአብሔር ቤተ መቅደስ የት ነው የእግዚአብሔር ቤተ መቅደስ ቤተ ክርስቲያን የቅዱሳን ማህበር እናንተ የእግዚአብሔር ቤተ መቅደስ ናችሁ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል እናንተም እናንተ የእግዚአብሔር ቤተ መቅደስ በዛ ይገለጣል እኛ መካከል ይገለጣል በምን በድንቅ በታምራት በሚያስገርም ሁኔታ እኛ አስራ ሁለት ላይ እንደዚህ ይላል ስለዚህም ምክንያት በእውነት ያላመኑ በእውነት አይደለም የሚያምኑት ሰዎች በምንድን ነው ለራሳቸው ጥቅም ትሻገር ያለሽ ትቋረጫለሽ ምንጥ ያለሽ ምናምን በራሳቸው እንትን ተመርተው ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስተትን አሰራር ይልክባቸዋል ው እግዚአብሔር ከዚህ ይጠብቀን ይሄ ነው ይሄ ነው ይህ በመጨረሻው ዘመን በድንቅ ሀ ጌታችን ሲያስተምረው በድንቅ ነው ማቴዎስ ሀያ አራትን በሞት ብድንቅና ታምራት ብዙዎችን ያስታሉ የተመረጡትን እንኳን እስኪያስቱ ድረስ ስለዚህ መጠንቀቅ ያስፈልጋል ስለዚህ ነው መጽሐፈ ራይ ሲደመድ ምንድን ነው ዘመኑ ቀርቧልና ዘመኑ ምን ብሏል ቀርቧልና የሚያነበው ምንድን የሚያነበው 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 ያ ምኑን መጽሐፍ ቅዱስን የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁን ናቸው ስለዚህ ትግሉ ምንድነው ራይ ላይ ስንድ መገለጥ ሳይሆን መገለጥ ይመጣላችኋል ሳይሆን የተጻጣችሁን ቃል ጠብቁ ስሙ አንብቡት አንብቡት ጸልዩ ፈልጉ የእግዚአብሔርን ፊት የተጻፈውን ምስጢር ፈልጉ ነው የሚለው ራይ አንድ ሶስት ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን ምንድን የሚሉትን የእግዚአብሔርን ትዛዛት የሚጠብቁትን የት ነው ያሉት መጽሐፍ ቅዱስ ያሉትን የኢየሱስን ምስክር ያላቸውን ከእርሷ የቀሩትን ሊዋጋ ሄደ እኛን ሊዋጋ መጣ የእግዚአብሔርን ቃል የሚጠብቁ የሚጠብቁ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትግስታቸው በዚህ ነው ይው 12 ራይ 12 17 14 12 ይህ ነው ይህ ነው ህዚህ እግዚአብሔር የሰጠን በእግዚአብሔር ቃል ላይ ጸንተን መሠረታችን አድርገን በአለቱ ላይ ጸንተን እንድንቆምና እግዚአብሔርን እንድንፈልግ ነው እንጂ ከ እንግዲህ በኋላ መገለጥ ይመጣል የምትሉ የእግዚአብሔር ሳት ሆኑ የጥፋት ልጆች ናችሁ እግዚአብሔር ነው ይሄ ነው የሚላችሁ እግዚአብሔር የሚናገረው በቃሉ ቤተ ክርስቲያን አሁን እኮ በመጨረሻው እያንዳንዱ ጌታ በመጨረሻው ጊዜ አይናችሁን ወደ ላይ አንሱ ነው እያንዳንዱ ሰው ራሱ አይኑን ወደ ላይ ነው የሚያነሰው ቤተ ክርስቲያን እንኳን ግራ የተጋባችበት ጊዜ ነው ነቢያት ትምህርት ትምህርት ቤት እየተባለ የነ ቡሽሪ ውሃ እየገዛችሁ የምትኖሩ ወገኖች የእግዚአብሔር ቃል ያድገ ነበር ያሸንፍ ነበር አሁን ግን ፍጹም ሁኗዋል አሁንም የምንዋጋበት የጦር መሣሪያችን ነው የጦር መሳሪያችን በሚገባ ይዘን እግዚአብሔር ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ ከዚህ የተረገመ ክፉ ዓለም እስኪያወጣን እስኪወስደን ድረስ ልንዋጋ እንደሚገባ ልንዋጋ በቃሉ ላይ ጸንተን ልንቆምና ሙሉ ሁኖ ፍጹም ሁኖ የተሰጠንን ቃል በጨለማ እንደሚበራ መብራት ይላል ቅዱስ ጴጥሮስ ልትጠነቀቁለት ይገባል ይህን ምኑን ቃሉን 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 በዚህ በቃሉ ላይ ጸንተን እስከ መጨረሻው ድረስ እግዚአብሔር የህይወትን ዛፍ የህይወትን እንትን እስኪያወርሰን ድረስ ተጋድሎ ልናደርግ ይገባናል እላችኋለሁ በጣም አስረዘምኩት ይቅርታ ምክንያቱም መሰረታዊ ትምህርት በመሆኑ ነው እግዚአብሔር ስሙ የተባረከ ይሁን በሌላ ፕሮግራም እስክንገናኝ የእግዚአብሔር አፍቅሬ ጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን ባይ